يسولج ودزج مدرسي قلقل تفطرو ازغاشتا كمتتطبابقو قداميو يمغباين ترتا وتت عند هونونو مناغنيو ህፃናት በጨቅላነት የድሜ ዘመናቸው ከናጡት ወተትን ያገኛሉ እድሜያቸው ከፍ ሲልም ይህንኑ ለሰውነታችን አስፈላጊ የምግብ አይነት ተላሞችና በፋብሪካ ተቀነባብረው ለገበያ ከሚቀርቡ የተለያዩ የዱቄት ወተቶች እናገኛለን ባገራችን በፋብሪካ ደረጃ የወተት ዱቄት ተቀነባብረው ለሽያጭ ሲቀርብ እንብዛም አይስተዋልም ይልቁንም እነኚህ የወተት ዱቄት ምርቶች ከተለያዩ ሀገራት በማስገባት ለገበያ ይቀርባሉ አሁን የምንገኘው በአንጋፋው የፋፋ የምግብ ኮምፕሌክስ ሲሆን እዚህም የተገኘንበት ዋነኛው ምክንያት አንከር የተሰኘው አዲሱ ለሀገራችን አዲስ የሆነው የወተት ማቀነባበሪያ ፋብሪካ ለመጎብኘት ነው አንከር የተሰኘው የዱቄት ወተት ከፋፋ የምግብ አክሲዮን ማህበር ጋር በጋራ በመሆን በኢትዮጵያ የወተት ማቀነባበሪያና ማሸጊያ ድርጅት ምርቱን ማምረት ጀምሯል። ይህንንም በተመለከተ ለተለያዩ የመገናኛ ብዙሃን ድርጅቱን አስጎብኝቷል። አጋጣሚው ከፋፋ ጋር የተገናኘ ነው። ፋፋ ምግብ ከፎንቴራ የሚባለው እዚህ የአንከር ብራንድ አምላች ከዛ ወተት ያመጣ እዚህ ፓክ ያረገ ይሸጥ ነበር። ያ ቢዝነስ ሪሌሽንሺፑ በአርጎ ሁለቱ ካምፓኒዎች ፓርትነር እንዲሆኑ መሰረት የጣለ ነውና ይሄ ፕሮሰስ አንድ ሁለት አመት በፊት ጀምሮ የነበረ ነው ብዙ የማርኬት ሪሰርቾች ተሰርተውበታል ብዙ ጥናቶች ተጠንተው ነው ወደዚህ እንዲገባ የሆነው እና ጁላይ አካባቢ ጀምረን የማሽን ኢንስታሌሽን በአንድ ወር የፈጀ ነው ኦልሞስት ወን ኮምፓክት የሆነ ሬዲ የሆኑ ማሽኖች ስለነበሩ እነሱ ኦፕሬሽናል ሆነው አወደ ምርቱ ወደ ገበያ ፕሮሞት መግባት ከጀመረ አንድ ወራችን ነው ስለዚህ ከባለፈው ኦገስት 16 ጀምሮ ፕሮዳክቱን ገበያ ላይ ላውንች አድርገናል ማለት ነው የፋብሪካ በ10 ሚሊዮን ዶላር ወጪ ተደርጎበት የተገነባ ሲሆን 60 ሰራተኞችን ይዞ በአሁኑ ጊዜ በቀን 25000 ኪሎ ግራም ወተትን ያመረተ ለገበያ ያቀርባል አንከር የተሰኘው የኒውዚላንድ ምርት ሲሆን በአለም ላይ ታዋቂነቱን ምርቱን ከጀመረ 129 አመትም እንደሆነው የሰማነው መረጃ ነው አንከር ከ1886 ለአውሮፓና ኮታተር ጀምሮ ያለ ብራንድ ነው ይሄ ብራንድ የኒውዚላንድ የሚልክ ብራንድ ነው እና ይሄ ብራንድ በአለም ላይ ከመቶ በላይ አገሮች ላይ አለ እና በጣም ታዋቂ ብራንድ እና በጣም በአለም ላይ ተወዳጅ የሆነ የወተት ብራንድ ነው የድርጅቱ ዋና ስራ አስኪያጅ በጉብኝቱ ወቅት ደጋግመው ከነገሩን ነገሮች መካከል በዚህ አንከር የዱቄት ወተት በሚቀነባበርበትና በሚታሸግበት ፋብሪካ ውስጥ ከፍተኛ የጽዳት ስራ እንደሚሰራ ነው ማንንም እዚህ ፋብሪካ ውስጥ በሚገባበት ሰዓት እነዛን የሃይጂኒክ እና ጉድ ማኑፋክቸሪንግ ፕራክቲስ እና እነዛን ጠብቆ ነው ወደ ፋብሪካ ውስጥ መግባት ያለበት ምክንያቱም ሞር ሴንሲቲቭ ነው ወተት እና ሌላ ምንድነው የምንሰራው ስፔሻሊ ፍሎሩን ግርግዳውን ማሽኑን በየቀኑ ይጸዳል ጧት ማታ ስዋፕ ሳምፕል ነው አለ ኢንቫይሮንመንታል ሳምፕል ስፔሻሊ ለሳልሞኔላ የባክቴሪያ አይነት ነው እሱ መኖር የለበትም በአካባቢው ላይ ራሱ ማለት ነው ስለዚህ እሱን ኮንፈርም እናደርገው ብሌስ ላብራቶሪ የላከን በየጊዜው የዛን ሪዛልት ካገኘን በኋላ ነው የዚህ የስዋፕ ሳምፕል ኢንቫይሮንመንታል ፕላስ ደግሞ የፕሮዳክቱን ሳምፕል ወደ ውጭ እንልካለን የነዛን ሳምፕል ውጤት ካገኘን በኋላ ነው ፕሮዳክቱን ወደ ገበያ ምናወጣው ስለዚህ ለኳሊቲ በጣም ፕራዮሪቲ እንሰጣለን ምርቱ አዲስ ከመሆኑና ማበረሰባችን ያለው የወተት ተጠቃሚነት ጋር ተያይዞ በገበያው ላይ ያለው ተቀባይነት ምን ይመስላል? ስለ ፕሮዳክቱ ቤኔፊት በጣም እያስተዋወቅን ስለሆነ ህብረተሰቡ ላይ በጣም ትልቅ ተቀባይነት ነው ያገኘነው አሁን ገበያ ላይ እንደሚታየው ብዙ ጊዜ ፖስተሮቻችን አሉ ለኮንሱመሮቻችን ኮሙኒኬት እናደርግባቸው እሱ ትልቅ አዌርነስ ክሬት አድርጓል እሱ ደግሞ ትልቅ ዴማንድ ፈጥሯል አገራችን ላይ
እኛ አሁን ኦልሞስት 90% ነው ያግራችን ክፍል አደርሰናል ብለን ነው ምን አደርሰናል ኦልሞስት እና በጣም ትልቅ ተቀባይነት ያለው ፕላን ካደረግነው በላይ ነው ደማንዱ ማለት ነውና ያንን ሰፕላይ ለማስተካከል እንደው እየሰራን ያለ ነው ከኋላ ማለት ነው እና በጣም ትልቅ ተቀባይነት ነው ያገኘው ፕላስ አዌርነሱን ክሬት በመናረግበት ሰዓት ምንድነው ፕሮዳክቱ ኮንቴንቱና ቤኔፊቱን በደንብ አድርገን ነው እናስረዳው ይሄ ወተት ባላንስድ ነው ማለት ካርቦሃይድሬት ፕሮቲን ፋት ቫይታሚን ሚነራል ስፔሻሊ ይሄንን ከኢትዮጵያ ኒውትሪሽን ሶሳይቲ ጋር ምን ፓርትነር ስለምንሰራ የነሱ ቴክኒካል ድጋፍ ነበረው ይሄንን ፕሮዳክት ፎርሙሌት እናረግ አክሴፕታቢሊቲ ደግሞ ትልቁ አንዱ ስትራቴጂያችን ስለነበር ይሄን ፕሮዳክት ከገበያ ከመውጣታችን በፊት ትልቅ ሪሰርች ሰርተንበታል እና ተቀባይነቱ ከዛ ጀምሮ ነው ማለት ነው ስለዚህ አሁን ደግሞ በትልቅ ቮሊዩም በመንገባበት ሰዓት ትልቅ ተቀባይነቱ ከዛ መጠን በላይ ሆኖ ነው ያገኘ ነው ማለት ነው ከኢኒሻል ሪሰርቻችን ስለዚህ ያለው ሁኔታ አሁን ይሄ ነው አንከሩትት ካንዳ መተድ የሚጀምሩ ላሉ የህብረተሰብ ክፍሎች የተዘጋጀ ወተት ሲሆን በተለይም ይላሉ ዋና ስራ አስኪያጁ እድሜያቸው ከ4 አመት እስከ 12 አመት ለሆኑ ታዳጊ ህጻናት በየቀኑ በተመጠነ መልኩ ቢጠጡት ይመከራል ብለውናል ለምን የዚህኛው የእድሜ ክልል ውስጥ ትኩረት ተደረገ ጥያቄ ነበር ከ4 አመት እስከ 12 አመት ብዙ ጊዜ በተሰብ ኢትዮጵያ ውስጥ ጥናት የተደረጋለ ከኢትዮጵያ ኒትሪሽን ሶሳይቲ ጋር ምን ሰራው እንዳልኩት እና ይሄ በጤና ጥበቃ ሚኒስቴር በተለያዩ የመንግስት የጤናው ዘርፍ ማለት የሚሰራ ስራ አለ እሱን በብዛት ሲሪየስሊ የሚከታተሉት በስፔሻሊስት ከሁለት አመት ሶስት አመት ባለው እድሜ ነው ከዛ በኋላ ልጆች ራሳቸውን ይችላሉ ይወጣሉ ማለት ነው ወይ ትምህርት ቤት ይገባሉ something እና ይሄን ፎርቲፋይ አድርገናል ስፔሻሊ ለዛ እድሜ እና ያን ማይክሮኒውትሪየንትስ በሌላ መልኩ በድሮፕ ወይ በተለያየ መልኩ በኢንጀክሽን ያገኙ የነበሩትን እዚህ ወተት ውስጥ እንዲያገኙት እና ስፔሻል ኬር ይፈልጋል ያ እድሜ ለዛ ነው ሞር ፎርቲፋይ አድርገን ለዛ እድሜ ላይ ትልቅ ትኩረት የሰጠ ነው ይህ ማለት አሁንም ከአንድ አመት በላይ ወተታችን ይሆናል ግን ወርልድ ሄልዝ ኦርጋናይዜሽን ሪኮመንድ ያደረገው ፕላስ የኢትዮጵያ ኒውትሪሽን ሶሳይቲ ቴክኒካል ድጋፍ ፎርቲፋይ በመናገርበት ሰዓት ለኢትዮጵያኖች ፎርሙሌት የተደረገ ነው ስፔሻሊ ቫይታሚንና ሚነራል ሚክሳችን ማለት ነው ይሄ ዝም ብሎ ፉል ፋት ወተት ብቻ አይደለም የሚፈልገው ባላንስ ዳይት ማንም ማለት ተጠቃሚ ስፔሻሊ እኛ ኒውትሪሽን ላይ ነው ፎከስ የምናደርገው እና ያን አዌርነስ ነው ደግሞ ወደፊት ደግሞ ክሬት የምናደርገው ስፔሻሊ የህብረተሰባችን ኒውትሪሽንስ የሆነ ፕሮዳክት አያገኝምና ማልኒውሪሽድ የሆነ ፖፑሌሽን ብዙ ነው ያንን አብረን እዛ ላይ ሞር መስራት እንፈልጋለን ያንን መለወጥ እንፈልጋለን እና ምግብ ብቻ ሳይሆን የተመጣጠነ ምግብ እንዲያገኝ ነው ህብረተሰቡ እየሰራን ያለን ዋና የወተቱ ምርት የሚመጣው ከኒውዚላንድ ነው በዚህ ፋብሪካ ውስጥ የሚሰራው ስራ አንከር ወተትን የማቀነባበርና የማሸግ ስራ ብቻ ነው አገራችን ላይ 38 ሚሊዮን ላሞች አሉ ግን በቀን የሚሰጡት 1.68 ሊትር ነው በቀን በጣም ከስታንዳርድ በታች ነው ስለዚህ ፎንቴራ እዚህ ሀገር በሚገባበት ሰዓት ያን ኦፖርቹኒቲ አይቶ ነው የገባው ትልቅ ካምፓኒ ነው አምራች ነው ያንን ኤክስፐርቲዝ ይዞ እዚህ ሀገር ነው የመጣው በመጀመሪያ ደረጃ ግን ይሄንን የብሌንዲንግ እና የፓኪንግ ሴክሽን ፕላንስ እና አቋቁም የኮሜርሻል ሞዴሉ ወይም ብራንድ ቢልድ አድርገን ገበያው ውስጥ ከገባን በኋላ ወደ ሰከንድ ፌዝ ሚልክን እዚህ ሀገር ሶርስ አድርገን ከገበሬው ጋር ሊንክ አድርገን እዚህ ወደ ማምረት በዚህ በሚቀጥሉት 2 እና 3 አመት ውስጥ እንገባለን ይሄን ኦፖርቹኒቲ አይደን ነው ወደዚህ በተጠና መልኩ የገባነውና የመጣ ነው ማለት ነው አሁን እዚህ ጋር እንደምታዩት ሶስት አይነት የፓኬጂንግ ስራዎች እንሰራለን ሶስት አይነት ፓክ አለን አንደኛው 900 ግራም ነው እንደዚህ መታውት በጣሳ ሁለተኛው በባጊን ቦክስ እንደዚህ 300 ግራም ነው ሶስተኛው በሳሼት አሁን እዚህ ታች ላይ እንደምታዩት 32 ግራም
እንደዚህ ሶስቱ ፕሮዳክቶቻችን ናቸው በይበልጥ ይሄንን 32 ግራሙን ላይ አመጣ ነው ሞር አፎርደብል አድርገን የህብረተሰቡ የወተት የመጠጣት ሀቢቱ በጣም ዝቅተኛ ስለሆነ እሱን ሞር አፎርደብል በሆነ ዋጋ አዌርነሱን ክሬት አድርገን ሞር ወደ ገበያ እንዲገባ ህብረተሰቡም እንዲጠቀም ለማድረግ ነው ዋጋቸው ከ5 ብር እስከ 160 ብር እንደሆነ ሰምተናል።